ዛሬ ቀን ሀሳቤ ምኞቴ ተሳክቶልኛል በጣም ደስ ብሎኛል ማለት ነው ቪዲዮን መግቢያው ላይ እንደሰማችሁት ነው ማለት ነው አሁሞና ፋኪሃ የልብልባቸውን እንግዲህ ፍቅራቸው ገልጸዋል ማለት ነው እንደሚዋደዱ ተናግሯል ማለት ነው እኔ ባለፈው መቼም ቢሆን አይለያዩም ፍቅር ያሸንፋል ፍቅር እስከ መቃብር ነው ለነሱ ብዬ ሲያወራ ጊዜ እናንቴ በተቃራኒ ሚናዎሽ ሚናገባሽ ያላችሁኝ ሰማሽ እንዴት ነሽ ደናነሽ እኔ ደናነኝ አያቸው አህሙና ፋኪያ እንደሚዋደዱ በአደባባይ ሁለመቶ ሚናሚን ሰብስክራይብ ባለበት ትልቅ ተመልካች ባለበት በህዝቡ ፊት እንደሚዋደዱ ገልጿል ማለት ነው እና እኔ ሀሳቤ ምኞቴ ተሳክቶልኛል የበለጠው ደግሞ የሚሳካልኝ አህሙና ፋኪሃ ተጋብቶ ባህላል ሃላሌ ብሎ ሲጠራሩ ባህላል ተጋብቶ ሲያያቸው የበለጠ ትልቅ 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 በቅ ሀሳቤ ሁሉ ነገር የተሳክቶልኛል ማለት ነው ግን አሁን በዚህ ልክራሱ ራሱ እውነት ለመናገር ደስታዬን አልቻልኩትም በጣም ነው ደስ ያለኝ ማለት ነው የሰው ልጅ እንደዚህ ነው በየተኛው ሰዓት ፍቅሩን እንደገለጸ በየተኛው ሰዓት ያለውን ስሜት እንደሚያወራ በየተኛው ሰዓት ለአንድ አፍቃራችን ለምናፈቅረውና ለምንወደው ሰው በየተኛው ሰዓት የፍቅር ስሜታችን እንደምንገልጽ አናውቁም ማለት ነው ሰው ልጅ ፍቅር ሲጀምረው ምንም ነገር ያያቀው እንደ ጭፍን ነገር ግን ከሆነ ጊዜ በኋላ ያንን ሰው እንደሚወደውና እንደሚያፈቅረው ያውቃል ወይ ያኔ ሲያውቅ በትክክለኛው ሰዓት ሊሆን ይችላል ወይም ደግሞ ረፍዶበት ሊሆን ይችላል ማለት ነው እና አሁን ሁላችሁም እንደሰማችሁት ነው ማለት ነው እና ቪዲዮን ትንሽ ለእናንተ ብዬ ያቀረብኩት ነው እንጂ ሙሉ በሙሉ እዛ ላይ ስለምትያዩት እኔ የራሴን ሀሳብ የራሴን አድናቆት የራሴን ናፍቆት ለማውራት ነው ማለት ነው እና በጣም ነው ደስ ብሎኛል እውነት ለመናገር ለፋኪሃ ይገባታል እና ፋኪሃ እዛ ላይ ያለቀሰችበት ምክንያት የድሮ አፍቃሪዋ እሱ ያሳለፈችው ታሪኳ ትዝ ብሏት ነው የተኛውም ሰው ታሪኩ ትዝ ሲለው ያስለቅሰዋል ጥሩ ላይቭ ሊኖረ ይችላል ወይ መጥፎ ሊሆን ይችላል እና ያሳለፍናቸውን ነገሮች ማናችንም ቢሆን ወደ ኋላ ዞር ብለን ስናስባችው ያስለቅሱናል ያሳክኩናል ማለት ነው ፋኪያ ያለቀሰችው ያሳለፈችው የህይወት ታሪኳ ነው ማለት ነው አብሽር ይሁጤ ጠንከር በይ ገና አንቺ ማልቀስ አያምርብሽም አንቺ ፈገግ ማለት ብቻ ነው በአንቺ ፊት የሚያምርበት በአንቺ ፊት ለኩሶ አያምርበትም የኔ ልኢልት ማለት ነው እና ሁላችሁም እንኳን ደስ አላችሁ የፋኪሃና የአህሙ አድናቂዎች ተከታዮች ተመልካቾች ማለት ነው እና እኔ በጣም ደስ ብሎኛል ለብዙ ጊዜ ይችን ንግግር ከነሱ የሚጠብቃት ንግግር ነበረች